ፋይንድ ዘ ዶሜን ኦፍ ዘ ፎሎዊንግ ፋንክሽን የሚለው አሁን እያንዳንዳቸው ላይ ዶሜናቸውን ወይም ደግሞ የመስሪያ ክልላችን ነው የሚፈልገው። ስለዚህ ከመጀመሪያው ጥያቄ ስንጀምር ኤ ላይ ኤፍ ኦፍ ኤክስ ኢኳል ቱ አንድ ራዲካል ፎር ኤክስ ማይነስ ኤክስ ስኩዌር ነው የሚለን። መጀመሪያ አሁን እዚህ ጋር ዶሜን ስናወጣ እዚህ ራዲካል ውስጥ ኔጌቲቭ ቁጥር መሆን የለበትም። ስለዚህ ፎር ኤክስ ማይነስ ኤክስ ስኩዌር ግሬተር ኢኳል ቱ ዜሮ መሆን አለበት ማለት ነው። ዘ ዶሜን ኦፍ ዘ ፋንክሽን ኤፍ ኦፍ ኤክስ ጊቭ ነው ዘ ሴት ኦፍ ኦል ሪል ነምበር ዊች ኢን ዘ ኤክስፕሬሽን ኢንሳይድ ስኩዌር ሩት ኢዝ ኔጌቲቭ መሆን አለበት ማለት ኔጌቲቭ መሆን የለበትም። ስለዚህ ፎር ኤክስ ማይነስ ኤክስ ስኩዌር ግሬተር ኦር ኢኳል ቱ ዜሮ መሆን አለበት። ሶ እዚህ ጋር ኮመን ፋክተር ኤክስን ብናወጣላቸው ለሁሉት ኤክስ ኢኳል ቱ ፎር ኢንቱ ኤክስ ይሆናል ማለት ነው። ከዛ ግሬተር ኢኳል ቱ ዜሮ ይሄ ማለት ነው ኤክስ ግሬተር ኦር ኢኳል ቱ ዜሮ መሆን አለበት። ሌላኛው ኬዝ ደግሞ ፎር ማይነስ ኤክስ ግሬተር ኦር ኢኳል ቱ ዜሮ መሆን አለበት ማለት ነው። ስለዚህ እነዚህ ሁለቱን ኬዞች ነው የምንሰራው። ከዛ ኤክስ ግሬተር ኢኳል ቱ ዜሮ፣ ኤክስ ግሬተር ኢኳል ቱ ማይነስ ፎር። ስለዚህ ኤክስ ግሬተር ኦር ኢኳል ቱ ዜሮ ለሆነ ቁጥር እና ኤክስ ግሬተር ኦር ኢኳል ቱ ማይነስ ፎር ለሆነ ቁጥር ነው ይሄኛው ፋንክሽን የሚሰራልን ማለት ነው። ከዜሮ ለሚበልጥ ከአራት ለሚያንስ፣ ስለዚህ በዜሮ እና በአራት መካከል ላሉ ቁጥሮች ብቻ ነው ይሄኛው ፋንክሽን የዚህኛው መስሪያ ክልል የሚሆኑን። በዜሮ እና በአራት መካከል ያሉ ግን ዜሮ እና አራትን ምን ይላል ያጠቃልላል። እዚህ ጋር ምንድነው ብራኬታችን ክሎዝ ብራኬት ነው ማለት። ስለዚህ የመጀመሪያው ዶሜናችን ከዜሮ እስከ አራት ያሉ ቁጥሮች ናቸው። ቢ ጋር ስንመጣ ኤፍ ኦፍ ኤክስ ኢዝ ኢኳል ቱ 5x ፕላስ 3 ኦቨር 1 ማይነስ 2x ነው የሚለን። አሁን ይሄኛውን ትመለከት ይሄ ዲኖሚኔተራችን ከታች ያለው ዜሮ መሆን አይችልም፣ ምክንያቱም አንድን ቁጥር ለዜሮ ማካፈል ስለማንችል ኢንዴተርሚነንት ስለሚሆንብን። ስለዚህ ዘ ዶሜን ኦፍ ፋንክሽን ኢዝ ኦል ሪል ነምበር ኤክሴፕት ፎር ዘ ቫልዩ ኦፍ ኤክስ ዛት ሜክስ ዘ ዲኖሚኔተር ኢኳል ቱ ዜሮ፣ ዜሮ የሚያመጣብን። ስለዚህ 1 ማይነስ 2x ሴቲንግ ኢኳል ቱ ዜሮ ሶልቪንግ ፎር ጊቭን ኤክስ። ስለዚህ 1 ማይነስ 2x ኢኳል ቱ ዜሮ እናደርጋለን። ዘን 2x ኢኳል ቱ 1 x ኢኳል ቱ 1 ኦቨር 2 ይሆናል ማለት ነው። ስለዚህ የዚህን የፋንክሽናችን ዶሜን ለማግኘት ኤክስ ዲፈረንት ፍሮም ዋን ኦቨር ቱ ኦል ሪል ነምበር ይሆናል። ግን ዋን ኦቨር ቱ ሪል ነምበር ዊዛውት ዋን ኦቨር ቱ ነው ማለት ነው። ስለዚህ ይሄኛው ትሩ ለማምጣት ዋን ይችኛዋ ተተካን እንዲ አንዲፋይን ይወጣብናል። ምክንያቱም ዋን ኦቨር ቱ ስተኩ እዚህ ጋር ለምሳሌ ዋን ማይነስ ኤክስ ቱ ታይምስ ኤክስ ነዋ። ኤክስ ደግሞ ዋን ኦቨር ቱ ከሆነ እዚህ ጋር ምን ሆንባቸዋል? ሁለት በሁለት ይጠፋና አንድ ሲቀነስ አንድ ዜሮ ይሆናል። ፋይቭ ኤክስ ፕላስ ስሪ ኦቨር ዜሮ አይቻልም። ስለዚህ ዋን ኦቨር ቱ ሊሆን መሆን አይችልም። ዛቲስ እሺ። ስለዚህ ከማይነስ ኢንፊኒቲ እስከ ዋን ኦቨር ቱ ዩኒን፣ ከዋን ኦቨር ቱ እስከ ፖዚቲቭ ኢንፊኒቲ። እዚህ ጋር ግን ዋን ኦቨር ቱ ምንድን ነው? ኦፕን ብራኬት ነው። ዋን ኦቨር ቱን ያጠቃለን ማለት ነው። እዚህ ጋር ስንመጣ ኤፍ ኦፍ ኤክስ ኢኳልስ ቱ አንድ ራዲካል ዋን ማይነስ አንድ ራዲካል ዋን ማይነስ ኤክስ ይላል። እዚህ ጋር ምንድን ነው አሁን ትልቁ ኬዝ የሁሉም እዚህ ትልቁ ራዲካል ውስጥ ያለው ኔጌቲቭ መሆን የለበትም፣ የውስጠኛው ራዲካል ውስጥ ያለውም ኔጌቲቭ መሆን የለበትም። ስለዚህ ዋን ማይነስ ኤክስ ዲፈረንት ፍሮም ዜሮ መሆን አለበት። ይሄ ማለት ኤክስ ዲፈረንት ፍሮም መሆን አለበት ማለት ዲፈረንት ፍሮም ዜሮ ሳይሆን ግሬተር ኦር ኢኳል ቱ ዜሮ መሆን አለበት። ስለዚህ ኤክስ ግሬተር ኦር ኢኳል ቱ መሆን አለበት ማለት ነው፣ ከአንድ መብለጥ አለበት ለውስጠኛው ኬዝ። ለውጭኛው ኬዝ ደግሞ ዋን ማይነስ አንድ ራዲካል ዋን ማይነስ ኤክስ ግሬተር ኦር ኢኳል ቱ ዜሮ መሆን አለበት። እያንዳንዳቸውን ኬዞች ነው የምንሰራው። ስለዚህ ዘ ዶሜን ኦፍ ካልኩሌሽን ኦፍ ዚስ ፋንክሽን ኢዝ ኦል ሪል ነምበር ሰች ዛት ዋን ማይነስ ኤክስ ግሬተር ኦር ኢኳል ቱ ዜሮ፣ ምክንያቱም ይቺ የውስጠኛው ከዜሮ መብለጥ ስላለባት እና ዋን ማይነስ አንድ ራዲካል ይችኛው አንድ ራዲካል ዋን ማይነስ ኤክስ ግሬተር ኦር ኢኳል ቱ ዜሮ ማለት ነው። የነኝም በማጠቃላይ ከዜሮ መብለጥ አለበት ምክንያቱም ራዲካል ውስጥ ኔጌቲቭ ስለሚመጣብን ማለት ነው። ሶልቪንግ ዘ ኢንኢኳሊቲ ስናደርግ ኢንሴፓሬትሊ ዘን ኤክስ ዋን ማይነስ ኤክስ ግሬተር ኦር ኢኳል ቱ ዜሮ ኤክስ ሌዛን ኢኳል ቱ ዋን ይመጣላቸዋል። ምክንያቱም አንድን ወደዚህ ስታዙራት ኔጌቲቭ አንድ ትሆናለች። ማይነስ ኤክስ ግሬተር ኢኳል ቱ ማይነስ ዋን ይሆናል። እዚጋ ይህንን ስታቀሉት ማይነስ ኤክስ ግሬተር ኢኳል ቱ ማይነስ ዋን ይሆናል። ከዛ ለኔጌቲቭ ለኔጌቲቭ ስታጣፍሩት ይሄኛው ሳይኑ ይቀየርና ኔጌቲቭ በኔጌቲቭ ይጠፋል። ግሬተር ኦር ኢኳል ቱ የነበረው ሌዛን ኦር ኢኳል ቱ ይሆናል እና ኤክስ ሌዛን ኦር ኢኳል ቱ ዋን ይመጣል። ይሄኛውን ደግሞ ስትፈቱት ይሄኛውን የውስጥ ላይ ያለው ዋን ማይነስ አንድ ራዲካል ዋን ማይነስ ኤክስ የሚለውን ስትሰሩ ይሄኛውን ከራዲካል ግሬተር ኦር ኢኳል ቱ ዜሮ መሆን አለበት። ሶ ይሄ ጋም እንደምታደርጉት ይችኛዋን አንድን ወደዚህ ስታዞሯት አንድ ራዲካል ዋን ማይነስ ኤክስ ሌዛን ኦር ኢኳል ቱ አንድ ይመጣል። ምክንያቱም እዚህኛዋ ጋር ኔጌቲቭ አለቻቸው እችኛዋ አንድ ፖዚቲቭ ስለሆነ ስዞር ኔጌቲቭ ስለምኮ ኔጌቲቭ በኔጌቲቭ ይጠፋና ሳይኑ ግን ይቀየራል። ስለዚህ ቦት ሳይድ ስኩዌር ታደረጉታላችሁ ማለት ነው። ቦት ሳይድ ስኩዌር ስታደረጉት ዋን ማይነስ ኤክስ ሌዛን ኦር ኢኳል ቱ አንድ ይመጣላችኋል። ራዲካሉ ይጠፋና እዚህ ጋር ከዛ ማይነስ ኤክስ ሌዛን ኦር ኢኳል ቱ ዜሮ ይመጣል ማለት ነው። ምክንያቱም ማይነስ ኤክስ ሌዛን ኦር ኢኳል ቱ ታደረጉና ዋን ማይነስ ዋን ነው የምታደርጉት እኛን ወደዛ ስታዙራት ማለት ነው። ከዛ ማይነስ ኤክስ ሌዛን ኦር ኢኳል ቱ ዜሮ ይመጣ ነበር። ከዛ ለኔጌቲቭ አንድ ይሄኛውን ለኔጌቲቭ አንድ ስታካፍሉት ይሄኛው ሳይሆን ግሬተር ዛን ኦር ኢኳል ቱ ይሆንና ኤክስ ግሬተር ኦር ኢኳል ቱ ዜሮ ይሆናል። ስለዚህ ማለት ዘ ዶሜን ኦፍ ፋንክሽናችን ምንድን ነው ማለት ነው? ኤክስ ግሬተር ኦር ኢኳል ቱ ዜሮ ይሆናል፣ ኤክስ ሌዛን ኦር ኢኳል ቱ አንድ ይሆናል። ስለዚህ ከዜሮ የበለጠ ከአንድ ያነሰ ማለት ነው። ስለዚህ በዜሮ እና በአንድ መካከል ነው መሆን ያለበት ግድ ዜሮ ሌዛን ኦር ኢኳል ቱ ኤክስ ሌዛን ኦር ኢኳል ቱ አንድ መሆን አለበት። በሁለቱ መሀል ያለ ነው ማለት ነው የዚህኛው
ዶሜን ሊሆን የሚችለው የሲ ማለት ነው። በቀላሉ በዚህ መንገድ መስራት ትችላላችሁ ማለት ነው። በሴፓሬትሊ ሰርታችሁ የሁለቱን ኢንተርሴክሽን መውሰድ ነው። በጣም ቀላል ነው። ያው ከፈጠንኩባችሁ ቪዲዮውን እያቆማችሁ ማየት ትችላላችሁ። በጣም ሲምፕል ስለሆነ ነው በጣም የምፈጥንባችሁ ማለት ነው። ኦኬ የሚቀጥሉ ጥያቄ የምናገኘው ዲ ነው ማለት ነው። ዲን ስንሰራ ኤፍ ኦፍ ኤክስ ኢኳልስ ቱ አንድ ራዲካል ኤክስ ፕላስ ላን ቱ ማይነስ ኤክስ ነው የተሰጠን። ፋይንድ ዘ ቫሉ ኦፍ ኤክስ ለእያንዳንዳቸው ኤክስፕሬሽን፣ ለመጀመሪያ ይህን ሳቲስፋይ የሚያደርግ ከዚህኛው ማለት ነው አንደር ዘ ስኩዌር ሩት ኤንድ ናቹራል ሎጋሪትም ፋንክሽን አር ቫሊድ የሚያደርጉት ያ ማለት ህጉን የሚያፈርሱ የራዲካል እና የሎጋሪትሚክ ፋንክሽን ላን ኤክስ ምንድነው ናቹራል ሎጋሪትም አለምላቸው። ስለዚህ ግዴታቸው ኤ የሆነ ማለት ነው። የመጀመሪያ ኤክስፕሬሽን አንድ ራዲካል ኤክስ ለሚለው ኤክስፕሬሽን አንደር ዘ ስኩዌር ሩት ኦፍ ኤክስ ሁልጊዜም ከዜሮ መውለጥ አለበት። ያ ማለት ኔጌቲቭ መሆን አይችልም። ስለዚህ ኤክስ ግሬተር ኦር ኢኳል ቱ ዜሮ መሆን አለበት ለዚህኛው ኬዝ ማለት ነው። ለሁለተኛው ደግሞ ዘ አርጉመንት ፎር ናቹራል ሎጋሪትም መስት ቢ ግሬተር ዛን ዜሮ። ስለዚህ አርጉመንታችን ከዜሮ የበለጠ ነው። ስለዚህ ቱ ማይነስ ኤክስ ግሬተር ዛን ዜሮ መሆን አለበት። ይሄኛው ኤክስ ግሬተር ኦር ኢኳል ቱ ዜሮ ነው። ስለዚህ እዚህ ጋር ማይነስ ኤክስ ማይነስ ኤክስ ግሬተር ዛን ኢኳል ቱ ማይነስ ቱ ይሆናል። ይችን ማኖሮ ስታዙር አከለ በማይነስ ቱ ማይነስ ቱ ቦስ ሳይ ስታካፍሉት ይሄኛው ሳይኑ ይቀየራል። ዘን ኤክስ ግሬተር ኦር ኢኳል ቱ ሆነ ማለት ነው። ስለዚህ እዚህ ጋር ምንድን ነው ኤክስ ግሬተር ኦር ኢኳል ቱ ዜሮ፣ ከዜሮ መብለጥ አለበት። እዚኛው ጋር ደግሞ ምን አለብን ኤክስ ሌዛን ቱ፣ ከሁለት ማነስ አለበት እያለ ነው። ስለዚህ ሶሉሽን መሆን የሚችለን የሁለቱ ኢንተርሴክሽን ነው። የሆነ ቁጥር ነምበር ላይ የምታስቀምጡ እዚህ ጋር ለምሳሌ ዜሮ እዚህ ጋር ቢኖራችሁ እዚህ ጋር ሁለት ቢኖራችሁ የመጀመሪያው ኬስ ከዜሮ መብለጥ አለበት፣ ወደዚህ ያሉት ሁሉም የበለጡት ይሆናሉ ይለናል። የሁለተኛው ኬስ ደግሞ ከሁለት የሚያንሱት ናቸው ይለናል። ሁለቱም በጋራ የሚያገናኛቸው ይሄኛው ኦሪጅን ነው። ስለዚህ ሶሉሽን ሴታችን ሊሆን የሚችለው ምንድን ነው ማለት ነው? ዜሮ ሌዛ ነው ኢኳል ቱ ኤክስ ሌዛ ነው ኢኳል ቱ ቱ ነው ማለት ነው። በዜሮ እና በሁለት መካከል ዜሮ መሆን ይችላል። እዚህ ጋር ልብላችሁ ማየት ያለባችሁ ሁለት ግን መሆን አይችልም ማለት ነው። ዶሜን ለማ ለዲ ማለት ነው። ኦኬ ዲን በዚህ መንገድ ካያችሁት ኢጋኒድ ይህ ምንድን ነው የሚለን ኤፍ ኦፍ ኤክስ ኢኳል ቱ አንድ ራዲካል ኤክስ ማይነስ ትሪ ኦቨር ኤክስ ማይነስ ፋይቭ ነው የሚለን። ስለዚህ አሁን እዚህ ጋር ሁለት አይነት ህጎች ነው። ፍራክሽን አለ፣ ሌላ ደግሞ ምን አለ ክፍል እንትን ራዲካል አለ። አንደኛ እዚህ ከራዲካል ውስጥ ኔጌቲቭ መምጣት የለበትም። ያ ማለት ኤክስ ማይነስ ትሪ መሆን አለበት ግን ግሬተር ኦር ኢኳል ቱ ዜሮ መሆን አለበት። ሁለተኛ ደግሞ ይሄኛው ዲፈረንት ፍሮም ዜሮ መሆን አለበት፣ ምክንያቱም ለዜሮ ማካፈል ስለማንችል ማለት ነው። ሁለቱን ኬዞች ነው የምናየው። ዚ ኤክስፕሬሽን ዘ ስኩዌር ሩት ስኩዌር ሩት ያለው ኤክስ ማይነስ ትሪ ግሬተር ኦር ኢኳል ቱ ዜሮ መሆን አለበት። ያ ማለት ኤክስ ማይነስ ትሪ ግሬተር ኦር ኢኳል ቱ ዜሮ ነው ማለት ኤክስ ማይነስ ትሪ ግሬተር ኦር ኢኳል ቱ ዜሮ ነው ማለት በተዘዋዋሪ ምንድን ነው ኤክስ ግሬተር ኦር ኢኳል ቱ መሆን አለበት ማለት እያለ ነው። ከሶስት መብለጥ አለበት እያለ ነው። ለማንኛው ለዚችኛው አለ ለታችኛው ደግሞ ለሁለተኛው ማለት ነው ዘ ዲኖሚኔተር ፓርቷ ኤክስ ማይነስ ፋይቭ ከዜሮ መለየት አለበት፣ ምክንያቱም ቁጥር ለዜሮ ማካፈል ስለማይቻል። ስለዚህ ኤክስ ማይነስ ፋይቭ ዲፈረንት ፍሮም ዜሮ ኤክስ ዲፈረንት ፍሮም ፋይቭ ከአምስት መለየት አለበት። ሁለት ኬዞች አሉ አሁን እዚህ ጋር። የመጀመሪያው ኬዝ ምንድን ነው ዶሜን መሆን የሚችሉት ቁጥሮች ከሶስት የበለጡ ናቸው ይለናል። የሁለተኛው ኬዝ ደግሞ ምንድን ነው ዶሜን መሆን የሚችሉ ቁጥሮች ሁሉም ቁጥሮች መሆን ይችላሉ ግን አምስት መሆን አይችልም ይለናል። ስለዚህ ከሶስት የበለጠ ግን አምስት ያልሆኑ ቁጥሮች ሁሉም ዶሜናችን ናቸው ማለት ነው። ስለዚህ የሁለቱን ነገሮች ኮምባይን እናደርጋቸዋለን። ባይ ኮምባይኒንግ ዘቱ ኮንዲሽን እዚህ ጋር እና እዚህ ጋር ያሉትን ኮንዲሽኖች ኮምባይን በማድረግ ዶሜናችን ሊሆን የሚችለን ኤክስ ግሬተር ኦር ኢኳል ቱ ስሪ ማለት ከሶስት የበለጠ ስሪ እስከ አምስት ድረስ ዩኒን ከአምስት ደግሞ እስከ ስንት እስከ ፖዚቲቭ ኢንፊኒቲ ድረስ ማለት ነው። ያ ማለት ምንድን ነው ከሶስት እስከ አምስት ያሉትን ይጣላልናል፣ አምስትን አይዝም። ከአምስት ደግሞ እስከ ፖዚቲቭ ኢንፊኒቲ ያሉትን ይዝልናል ማለት ነው። ግን እዚህ ጋር ሶስት ጋር ምንድን ነች ክሎዝ ብራኬት፣ እዚህ ጋር ምንድን ነች ኦፕን ብራኬት፣ ምንን አምስትን አያጠቃልልም። ስለዚህ የኢን በዚህ መንገድ መስራት ትችላላችሁ። የመጨረሻው ጥያቄ ቀረችን። የመጨረሻው ጥያቄ ቀረችን ማለች ኤፍ ኦፍ ኤክስ ኢኳልስ ቱ ዋን ኦቨር ዋን ፕላስ ዋን ማይነስ አንድ ራዲካል ዋን ማይነስ ኤክስ ስኩዌር ነው ሶሪ። ስለዚህ ይህም ጥያቄ ስትሰሩ መስፈርቶቹ ነው። መጀመሪያ ምንድን ነው ዶሜን የመስሪያ ክልል። ለምሳሌ ዶሜን ማለት ምን ማለት መስላችሁ እናንተ ለምሳሌ ፋብሪካ ጋር ብታስቡት የሆነ ፋብሪካ እዚህ ጋር አላችሁ፣ የወረቀት ፋብሪካ ነው። የወረቀት ፋብሪካ የሚሰራው የሆነ ከሆነ ቅጠል ከሆነ እዚህ ጋር ይህን ቅጠሉን እዚህ ውስጥ ስታስገቡት እዚህ ጋር ምን ይሰጣችኋል? ፔፐር ይሰጣችኋል። ግን እዚህ ፋብሪካ ውስጥ ድንጋይ ብታስገቡ ይሄኛው ወረቀት አይሰጥም። ልክ እንደዛው እዚህ ፋንክሽንም ላይ የማይሆን ነገር ስታስገቡት አንድ ፋይል ነው የሚሰጣችሁ። ዚስ ኢዝ ኤ ፋንክሽን ማሽን አይደል እንዴ? ልክ እንደዛ ነው። ኢንፑት አለን፣ ጥሬ እቃው አለን፣ አውትፑት አለን። ያ ማለት መጨረሻ ላይ የምናገኘው ማለት ነው። ስለዚህ ልክ እንደዛ ነው የምታስቡት። ስለዚህ ይህን አንድ ፋይል የሚያመጣብን ለመጀመሪያው ነገር አንድ ሲካፈል ስለሚል ይሄኛው ከዜሮ መለየት አለበት። ያ ማለት አንድ ራዲካል ዋን ማይነስ ኤክስ ስኩዌር ይሄ ዲፈረንት ፍሮም ዜሮ መሆን አለበት የመጀመሪያው ኬዝ ነው። ሁለተኛው ኬዝ ደግሞ ዋን ማይነስ አንድ ራዲካል ኤክስ ስኩዌር ስለሆነ ይችኛዋ ውስጥ ላይ ያለችው ከግሬተር ኦር ኢኳል ቱ ዜሮ መሆን አለባት። ሁለቱንም የሚያሟላ ኮንዲሽን ነው የምንፈጥረው። ስለዚህ ዘ ዶሜን ኦፍ ዘ ፋንክሽን ዋን ኦቨር ይሄኛው ኢዝ ኦልሬዲ ነበር ሰሳት ማይነስ ዋን ሌዛን ኦር ኢኳል ቱ ኤክስ ሌዛን ዋን ያሉት ሁሉም ይሆናሉ። ምክንያቱም ኢንሳይድ
ስኩዌር ሩት ያለው ግሬተር ዛን ኦር ኢኳል ቱ ዜሮ መሆን አለበት እና ደግሞ ከዜሮ መለየት አለበት ማለት ነው። ስለዚህ በማይነስ ዋንና በአንድ መካከል ያሉ ነገሮች ሁሉ መልስ መሆን ይችላሉ ማለት ነው። እና በቀላሉ በዚህ መንገድ ማየት ይችላላችሁ። በቃ ምንድን ነው የሚያፈርስብን ነገር? አንደኛ እዚህ ጋር መያዝ ያለባቸው ቁጭ ማቴማቲካል ኮመን የሆኑት ነገሮች፣ ቁጥር ለዜሮ ማካፈል አይችልም፣ ከነገቲቭ ውስጥ ራዲካል ማውጣት አይችልም። ግን ባይ ዘ ወይ ኮምፕሌክስ ነበር ስትማሩ ከነገቲቭ ውስጥ ኔጌቲቭ አንድን ምንድን ነው አይ ብለን ሪፕሬዘንት እናደርጋታለን። አሁን እንደዚ አይነት ብላችሁ ትሄዳችሁ፣ እነኝ ነገሮች ወደዛ ሙድ ውስጥ ከገባባችሁ ያኛውን ትተውታላችሁ፣ ኮምፕሌክስ ነበር የሚለው እና በራሽናል ነበር ሲስተም ብቻ ትሰሩታላችሁ ማለት ነው። በራሽናል በኤሬሽናል ነበር ሲስተም በዛ መንገድ ነው የምታዩት። 17ኛው ጥያቄ እዚህ ጋር የምትመለከቱት ዶሜን ኤንድ ሬንጅ ነው የሚጠይቀው።